ተመልካቾቻችን ንቃት ፕሮግራም ተጀምሯል። ንቃት የተለያዩ ቤተሰባዊ ናቸው ያልናቸውን ሐሳቦችን የምናዘጋጅበት ፕሮግራም ነው። ወላጆችን ይዤላችሁ መጥቻለሁ። ከነሱ ጋር ያላችሁን የህይወት ልምድ እንዲሁም ደግሞ የተለያዩ ቤተሰባዊ ናቸው ብለን ያሰብናቸውን ጉዳዮችን እንወያያለን። በቆይታችን ጥሩ ነገር እንደምትወስዱም ተስፋ አደርጋለሁ። ማርታ አበበ ነኝ። ፕሮግራማችንን እንድትከታተሉ በአክብሮት ጋብዛችኋለሁ። ሐመርና ዮሴፍ በጣም ነው ማመሰግነው እንግዳይ ስለሆናችሁ። ያም በጣም ነው ማመሰግነው። በጣም ወጣት ናችሁ ግን 15 አመት ያክል በትዳር እንደቆያችሁ ነው የሰማሁት ነገር። አዎ እነት ነው እና ከብር ነው 15 አመታችሁ ነው። እንኳን ደስ አላችሁ። እንግዲህ አሁን ላይም በጣም ወጣት ናችሁ። ከ15 አመት በፊት ደሞ ያለው ዝም ብዬ ወደ ኋላ ጂሳስ በጣም የአፍላም ይባለው ወጣትነት ጊዜ ላይ እንደሆነ ነው ማስበውና እንዴት ነበር ትውብቃችሁ? ወደ ትዳርስ እንዴት አርጋችሁ ነው በምን አይነት ሁኔታ ነበር ወሰናችሁ? እስኪ አንተ መልስልኝ። ምክንያቱም ብዙ ጊዜ ወንዶች ለማለት ነው ብዙ ጊዜ ወንዶች እንደዚህ አይነት አጋጣሚዎችን ቀናቶችን ይረሳሉ ይባላልና እስኪ በዛውም እንግዲህ ያንን ለማወቅ አሁን እግዚአብሔር ያውቀው። እንዴት ያው እስኪ ሁለታችንም የአርት ተማሪዎች ነበርን። ስለዚህ አዲስ አበባ ዩኒቨርሲቲ አንማር ነበር አርት ፋይን አርት ሰው በዛ የተነሳ እንግዲህ ስንሳሳል እርስ በርስ አንዳችን ኦኬ አንድ ክላስሜት ነበራችሁ አንድ ክፍል ነበራችሁ ማለት ነው። እሺ አመሪ የምትጨብሪው ነገር አለ እንዴት ነው? አይ ምንም ያው ነገር የለም ቀኑ ያው እንዳልሽ ነው ትምፕሌት ያለን ነው በዛ ተማሪዎች እንዳለን እዛኔ ነው ተዋወቅ ነው አንድ ክላስ ነበር ግን እሱ አንድ አመት ይቀድመኝ ነበርና withdraw ጠይቆ ነው ሁለተኛ አመት ላይ ተገናኘ ነው and I think ለኔ ብሎ መሰለኝ ጠየቀው ምን አለበት። ከዛ ግን ብዙ ጊዜ አላጠፋንም በጓደኝነት ቶሎ ነው ወደ ትዳር የገባ ነው ግን ልጆች ደሞ አልወለድንም ነበር ለአራት አመት ብቻችንን ኖረናል ካለ ልጆች ጀሳት ወልዶ ማለት ነው። መጀመሪያ አሁን ብዙዎቻችን ወደ ትዳር ለመግባት ስናስብ የመጀመሪያው ነገር ፍቅር ነው። ከዛ በኋላ ግን ብዙ ጊዜ ወደ ትዳር ከመግባቱ እንደምንጎተተው ወይ ደግሞ ወደ ኋላ የምንቀረው የገንዘብ ነገር ብዙ ጊዜ እናስባለን። እንዴት አድርገን የምንኖረው የቤት ኪራይ የሚባል ብዙ ነገሮች አሉና ያንን ያ ነገር አላሳሰባችሁ ነበር በሰዓቱ ወይስ የተመቻቸ ነገር ነበር እናንተ ጋር ያለው ነገር? አሪፍ ያደረገልን ነገር ሁለታችንም ራሳችንን ሆነን ነው የኖር ነው። ብዙ አሁን ሰርጎችም ወይም ደግሞ ኑሮን ስታስቢው ብዙ ጊዜ የሆኑ ሰዎች አሉ በዙሪያሽ ወይ ቤተሰብሽን ማስደሰት አለብሽ ወይ ጓደኞችሽን የሆነ ሰው ብቻ መደሰት አለበት የሚለው አስተሳሰብ ከዛ ቆይ ዛሬ ነገ ያልሽ ራስሽን ሳትቶኚ ብዙ ጊዜ ታጠፊያለሽና ከመናያቸው ነገሮች እኔ በደንብ የምፈልገውን ነገር በደንብ እንድለይ ያድርጎኝ ነበርና በቃ ስንገናኝና ሲገጥም አንደኛ በጓደኝነት ጊዜ የምታጠፊው ተዋወቅሽ ለማለት በጣም አስቸጋሪ ነው። ምክንያቱም ተቀጣጥርሽ ነው የምትገናኘው ዘንጠሽ ነው የምትገናኘው አይደል ለሱ ጊዜ ብለሽ ነው የምትገናኘው አስበሽበት ስለሆነ ጥሩ ጊዜ ናት ሁሉ ጊዜ ደስተኛ ነው የምትሆኚው። ከዛ ትዳር ሲባል ደግሞ ተያይዞ ልጆች አሉ ከዛ ኑሮ ሶፋ ቲቪ ምናምን አብሮ ይመጣብሻልና በጣም ብዙ ገንዘብ ብዙ ቃ ብዙ እንትን ማአት እንደዚህ ኮተቶች ይመጣሉ በሃይምሮአችን ሶ እነሱን ከቆረጥናቸው ራሳችን ብቻ እንቀራለን። ከባር ነው ኦፍ ኮርስ ለቤተሰብ እና እኛ ሰርጋን ፈልግም ማለት እና ግሬዛ 15 አመት ደሞ ሰርጋል ፈልግም ስትይ በጣም አስቸጋሪ ነው። ከባር ነው በጣም በተለይ የኔ ቤተሰቦች በጣም ተናደውብኝ ነበር እና ከግዴታ ነው መደገስ አለበት ሲባል ያው እኔ አልፈልግም ግን በቃ እነሱ ደሞ ደስ እንዲላቸው እሺ ግን ሌላ ሐሳብ አለን አለን እና ምንድነው ሐሳባችሁ ሲባል ሰርግ እናደርጋለን በጣም ቀለል ያለ እንደ መክሰስ ነገር ይሆንና ከዛ ግን ኢንትራንስ ይኖራል አለን ሰርግ ላይ መግቢያ የተከፈለ በጣም ተመሳጩ በቃ እንዴት እንደዚህ ታስበልሽ በቃ ግዴ ራሳችሁ ጉዳይ ነው ተባለ ስለዚህ just married ሚል ነው ያደረግነው just photo ነው የነበረ እሱም ፎቶግራፊ ተምሯል ስለዚህ ራሱ ነበረ ፎቶ የሚያነሳኝ እና አንድ ጓደኛችን እሱ ፎቶ ያነሳ እሱ ሽራው ራሱ ማለት ነው እሱ መግባስ ፈልግ ደሞ ማን ያነሳ ጓደኛችን ነበር ስለዚህ ሶስት ሰዎች ነበሩ ሰርጋችን ላይ ዋው እነሱም ስራ ያላቸው ናቸው ስለዚህ ቤተሰብ ቀረ ማለት ነው ያ ሁሉ ሰርግ የተባለ ሁሉ ቀረ ቀራ መግባይ ፈልጋለን ስላላችሁ ግን ከምን አንጻር ነው አሁን ምን አስባችሁ ነው አንደኛ እነሱ ደስ እንዲላቸው ሰርጉን ጎሆነ የሚፈልጉት የነሱንም የኛንም ባላንስ ለማድረግ ነው
ምክንያቱ አዳሙ ይሄ የኛ ሀገር ባህል ነው በነገርሽ ላይ እኔ አሁን ያየሁት በዛ አንግል ነው ለምሳሌ በገጠር አካባቢ አሁን በጎጃም አንድ ለማት ሁለት ለማት ሊያመጣለው አንደኛው ደግሞ ገንቦ ጣላ አመጣለው እንደዚህ የተባለ ሰው ነው የሚል አቆልቋይ ይባላል ኤግዛክትሊ እንደዚህ የተባለ ነው የሚደገሰው እንጂ ሙሽሮቹ ወይም ቤተሰቦች አይደግሱም ወጪ አያውጡም ምክንያቱም በጣም ከባድ ነው ያንኑ ሰው እንዴት አርገሽ ታበያለሽ ግን አሁን ተረሳና ያኛው በዚህኛው ተቀየረ ይሄኛው እንግዲህ ከየት እንደመጣ እንጃ እንደገና ኑሮሽ ለሞ በትዳር ስታስቢ ገና አዲስ ነው ብዙ ነገር መግዛት አለብሽ ብዙ ቃ አለብሽ ምናምንና ያንን ሰዎች ይዘውልሽ ይመጣሉ እንደ ባህል አይደል ግን ማቶጁ ብርጭቆ ማቶጁ ሳህን የሚያስደስትሽ አይደለም ስለዚህ 150 ብር ነበርኛ ያደረግነውና 150 ብር 150 ብር ነበር ያለ እና 150 ብር ቢሰጡኝ በቃ እኛ ምንፈልገውን ቃን ገዛበታለን ከሚል ሐሳብ ነው አሁን 15ኛ አመታችንን እንግዲህ ተጋብዛቸዋል መግቢያው ሊጨምር ይችላል በድጋሚ ሰርግ ለማድረግ አስባቸዋል ሰርግ ሳይሆን በቃ ሴሌብሬት ለማድረግ እቺኛዋን ኮንሰፕት ለሌላው ሰው ለመስጠት አስበናል ኖርማሊ ደስታችን ተካፋይ እንድንኮን ነው አይደል ሰርግ የሚጠራው ስለዚህ እርግጠኛ ነኝ ያ ወዳጆች ዘመዶች ነው መጠራት ያለባቸው ስለዚህ እነዛ ወዳጅና ዘመዶች ደግሞ የሚችሉትን ነገር ለሙሽሮች ኮንትሪቢዩት ቢያደርጉ ጥሩ ባህል ነው ብለን አስባለን ስለዚህ እንደ አርቲስት ደግሞ እኛ ሁሌ አንድ ነገር ብሬክ ማድረግ ነው የምንፈልገው የነበረው ማለት የሆነ አዲስ ታሪክ አዲስ ሪቮሉሽን ምክንያቱም ብዙ ሰዎች በዙሪያችን እናያለን ብድር ተበድረው ማይወዱትን ማይፈልጉትን አይነት ወጪ ሲያወጡና ሶ ያን ነገር እንደ ሀገራችን ባህል ከሆነ አይደለ አንድ 50 ሎሚ ለሰው ሸክሙ ነው ለ50 ሰው ጌጡ ነው ስለዚህ በዛ መልክ ብናረገው ጥሩ ነው እና አይ ቲንክ በዚህ መልክ ቢሄድ ጥሩ ነው አዲስ አበባ ሰርግ ሾው ታለ ደስ ይላል እኔ ተስማምቶኛል በቃ ስለዚህ በዚህ በጣምችን በዚህ 15ኛ አመት እገባለሁ በጣም በደስ ሳው ግን ይጨምራል አዎ ይጨምራል ዘው የዛኔ ስናስብ በጣም እዛ ጊዜ ጎበዝ ዘፋኝ ነበር እነሱን ለመጥራት ኦሬዲ መንቀሳቀስ ጀምረን ነበር ይሄን እንደ ኮንሰርት ሆኖ ግን ይገባል ለመጣጣለ ሙሽሮች አሉ በጣም ጥሩ ጊዜ ነው የሚሆነውና አሪፍ ነው ቆንጆ አሳብ ነው እና አሪፍ ሀሳብ ነው ያ ደስ ይላል ለዛ ነው መጋባት ላሰቡ ተመልካቾቻችን ወይ እንደ ሀሳብ ወስደው እንግዲህ ማለት ነው ልምድ ከሪዛፉ ስማችንን ፓተንቱ የኛ ደስ ይላል በጣም ቅድም አንስተሽልኝ ነበር ማህል ላይ በትዳር ከተጣመራችሁ በኋላ ከተጋባችሁ በኋላ ልጅ ወደዋለ ልዳችሁም ያ ማለት ምንድነው አሁን ላይ የምናያቸው ትዳሮች እንደው በብዛት ትዳር ላይ ከተቻለ እንዲሁም እርግዝና ተከስቶ ነው መጋባት ያለው አለብለዛ ደግሞ መጋባትን ልጆች ለመውለድ ልጅ ለመውለድ ወይ ቶሎ መውለድ እንደዛ አይነት ነገሮች አሉና አራት አመት ያክል ቆይተን ነው ከተጋባን በኋላ ልጆች የወለድ ነው ብለሽ ነበር አይደለ አስባችሁበት ሆነ ብላችሁ ነው ወይስ ምንድነው አዎ በደንብ ነው ያሰብንበት ምክንያቱም መመሰለሽ አሁን መታወቅ አለብሽ ልጅ ከማምጣትሽ በፊት ምክንያቱም ብዙ ጊዜ ልጅ ወለዱ በቃ ታድለው ነው ከዛ ልጆቹንም ስታያቸው የዘነጡ ናቸው ያ አምረው ዘንጠው ምናምን ነውና ልጅ መውለድ ቫኬሽን ነው የሚመስለው ለሰው ግን በጣም ከባድ ስራ ነው ቁጭ ብለሽ ስታስቢው ማርገዙ በጣም ከባድ ነው እንቅልፍ የለሽም በጎንሽ ነው የምትተኙ በጀርባም አለ ምግቦች የሚያቅለሸልሽሽ አለ የፈለግሽውን አትበይም እንደፈለግሽ አትሮጭም እርግዝን ነው ከወለድሽ በኋላ ደግሞ ማጥባት አለብሽ ለሊት መነሳት አለብሽ ማጠብ አለብሽ ራሳቸውን ያልቻሉ ናቸው በጣም ለረጅም አመት ራሳቸውን ችለውም ቁጭ የማይሉ የሚጠቡ ዳይፐር የሚቀየርላቸው ምንም እንጆ የሚደረግ ነገር የለውም ከባድ ስራ ነው ግን እናትነት ወይም አባትነት ፍቅሩ ነው ገባሽ ያንን ነገር አቅፈሽ እንድታሳድግ የሚያደርግሽ ስለዚህ በደንብ መግባባት ያስፈልጋል መጀመሪያ ባልና ሚስቶች በትዳር ሆኖ የኔ አሁን በጓደኝነት ሳይሆን በትዳር ውስጥ ስለዚህ የጓደኝነት ዘመን አጥሮ የትዳሩ ጊዜ ረዝሞ ከዛ ደግሞ የአባትና የእናትነት ደግሞ ጊዜው ይቀጥላል ማለት ነው እንደዛ ሲሆን በጣም ትክክል ይመስለኛል ለኛ ሁሉ ጊዜ ደስተኛ ሆነን እስካሁን ድረስ እንድንቆይ ያደረገን ያ ይመስለኛል ለኔ ስለዚህ ይሄ ያቺ ከባዷን ጊዜ በአራት አመት ትውውቃችን አብረን በመኖራችን በደንብ ነው ያሳለፍነው ምክንያቱም የሆርሞን ለውጥ አለው እናት ስትሆኚ ትነጫነጫለሽ ከብድሻል ስራሽን ታቆሚያለሽ ሰውነትሽ ቀያየራል ትወፍሪያለሽ ቦርጫለሽ ማለት ነገር ነው ስለዚህ ይሄ ሁሉ መዘበራረቅ
ያችን የወጣትነትሽን ጊዜ የነበርሽባትን ቀጭን ነበርኩ ምናምን የምትያትን ታጠፋብሻለች። እና ደግሞ ይሄ በኤክሰርሳይዝ በስራ ምናምን ነው። እንደገና እዚህ ልጅ አለብሽ እና በጣም ከባድ ነው። ዝግጅት ይፈልጋል በደንብ አይደለም? ዝግጅት ይፈልጋል እና የአይምሮም ይፈልጋል። እኛም ደግሞ መግባባት አለብን። ብዙ ቤት አንደኛው ችግር አብሮ በጓደኝነት አለመኖርና እንደገና ደግሞ ሰራተኛ ነው። ሰራተኛ ከትዳር ውስጥ ደግሞ ስትገቢ ሰራተኞች በጣም ላይፍሽን አብዛኛውን ጊዜሽን በእነሱ ነው የምታጠፊው። የቤት ሰራተኞች እንዲያግዙ እንቀራቸው ማለት ነው እነሱ ጋር። ምክንያቱም እንዲያግዙሽ ነው፣ ግን ማስተማር አለብሽ። ምናልባት በእንደዚህ አይነት ጊዜ ልጆች ሲጋቡላቸው ደግሞ ወደ ትዳር ሲሄዱ ቤተሰብ ቶሎ ውለዱልኝ አያት አድርጉኝ ማለት የማስቸገር ነገር አለና ከዛ ነገር አንጻር እንዴት ተወጣችሁት? ልክ ነሽ እንዳለችው ብዙ መጀመሪያ የመግባባቱ መግባባት ሲባል ደግሞ መግባባት ብዙ አይነት ነው አይደል? ማለት አብሮ መዋል ማደር፣ ብዙ አብሮ መስራት፣ የስራ ሁኔታ፣ የባህሪ ሁኔታ፣ ብዙ ነገር የምታያቸው ነገሮች አሉ። ሰው ከዛ ውጭ ደግሞ ካሪየርንም ቢውልድ ማድረግ ለምሳሌ በተለይ ብዙ እህቶቻችን ከትዳር በኋላ ልጅ ይወልዳሉ። የዛ ጊዜ ምን ይሆናል? ወይ ስራቸው ወይ ፕሮፌሽናቸው አፌክት ይደረጋል ማለት ነው። ስለዚህ አንዳንዴ ማድረስ የሚፈልጉትን ደረጃ ሳያደርሱት ነው ልጅ የሚመጣባቸው። ግን ትንሽ ፋታ ቢወስዱ በትዳር ውስጥ ሆነ ፋታ ቢወስዱ የተሻለ ካሪየር ፕሮፌሽናቸውንም የማሳደግ እድሉ ከፍ ይላቸዋል ብዬ አስባለሁ። ይህን እንግዲህ ቤተሰብ ተቀበለላችሁ? ቤተሰብ ወይ እንግዲህ ምናልባት እድለኞች ነን። እድለኞችነትን ብቻ ሳይሆን ደግሞ ያው እኛም አቋማችን የጸና ስለሆነ እንግዲህ አንድ ሰው አደልት ከሆነ በኋላ 18 ዓመት ከሞላ በኋላ በራሱ የመወሰን ኃላፊነት ይኖርበታል። እውነት ነው አይደል? ስለዚህ ብዙ እና ብዙ ጓደኞቻችን የምንመክራቸው ነገር እሱ ነው። ሰው የእናንተ ህይወት፣ ምክንያቱም ቤተሰብ ወይ ማስደሰት በጣም ኢምፖርታንት ነው። ግን ለምሳሌ እነሱ አንድ ጊዜ ተደስተው እኛ ሁሌ በዛ ነገር እየተቆጭን ከምንኖር ህይወታችን ሙሉ ደስተኛ ቢሆን ለእነሱም ደስታ ነው። እውነት ለመናገር የጊዜያዊ ነገር ነው እንጂ የሚያስቡት ያችን ድግስ አድርገው ምን ብለው ልጅ ተወልዶ ሰፈር ስናረግ ከሚያዩ ሁሌ ደስተኛ ሆንም ብናየው ነው የሚመርጡ። ስለዚህ ያንን ዲሲሽን ደግሞ እኛ ባለቤቶቹ መውሰድ አለብን። ስለዚህ ከእሱ አንጻር እኛ በደንብ አቋማችን ጸንተን፣ ምክንያቱም ኑሯችን የኛ ነው ሌላ ሰው አለ። ስለዚህ ከእሱ አንጻር ነው የተቀበሉላችሁ ማለት ነው። የቤት ሰራተኞችን ስንቀጥር ትንሽ የመራራቁ ነገር አንዳንድ ነገሮች ይኖራል ብለሽ ነበር እና ምን እንዴት ነው ማለት ነው ያ ማለት በተለይ እኛ ልክ እንደኛ አሁን ቶሎ ተጋብቶ ከዛ ረዥሙን ጊዜ አብረሽ ለመኖር ስታስቢ እኛ ራሳችን እየሰራሽ የምትኖሪው በጣም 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 ለመግባባት በጣም የሚጠቅም ነገር ነው እና እኛ ሰራተኛ በቃ አይኖረንም የሚል አቋም ነበረን እና ፈርቶ ነበር መጀመሪያ እንዲህ ከዛ ሰር በቃ አንተ የምትችለውን ትሰራለህ፣ እኔ የምችለውን እሰራለሁ። ከዛ ነው እኖራለን። ካቃተን ደግሞ በቃ ወይ ሆቴል እንበላለን። ምክንያቱም ያው በእርግጥ ኦፍ ኮርስ ያገለግሉናል፣ በደንብ ያግዛሉ። ግን ደግሞ መታገዝ ነው እንጂ ያለብን ሙሉ ለሙሉ ለእነሱ ነው ኃላፊነቱን የምንሰጠው እና እኛ እንወጣለን ከዛ ውስጥ። ግን ምንድን ነው አንድ የመግባቢያ ወይም ደግሞ በደንብ የምትተዋወቂበት መድረክ ይሆንልሻል። ወንዶች ይታማሉ እዚህ ነገር ላይ አይደለም? ልጅነታችን ላይ ብዙ ያልተሰሩ ነገሮች አሉ፣ በተለይ ወንዶች ልጆች ላይ ማለት ነው። ማለት ወንድ ልጆች ኪችን እንዳይገቡ ወይ ደግሞ የህይወት ክህሎት ብዙ እንዳያዳብሩ አላለ። በቃ የወንድ ልጅ ካሪየር እንዲህ ነው፣ እንደዚህ አርግ ነው። ግን አሁን በተለይ አሁን ባለንበት ዘመን በጣም ትልቅ ጉዳት ነው የሚያደርሰው። ምክንያቱም አሁን ያለንበት ዘመን ብዙ ልጆች ሌላ ሀገር ሄደው የመማር እድል ይኖራቸዋል፣ አገር ውስጥም ከሀገር ውጭም የመማር እድል። ስለዚህ ሁሌ ምን ሊበሉ ይችላሉ? ማብሰል አለባቸው፣ ንጽህናቸው መጠበቅ አለባቸው፣ ራሳቸውን መቻል አለባቸው እና እኛ የቤት ውስጥ የሚረዱ ሰዎች በጣም አፕሪሼት የሚደረጉ ብዙ ሰዎች አሉ። ደስ ይለናል አርፈን ሰው ቢረዳን። ግን እንደ ቻሌንጅ ነው የወሰድነው። ያ ቻሌንጅ ምን ጠቅሞናል? አንደኛ እኔ የማላቀው ነገር እንዳቆኛለሁ፣ ፍቅራችንንም አጠናክሮታል። ምክንያቱም አብረሽ ስታበሲ ማለት ኦፍኮርስ ሌላ ኢንጆይ የምታደረጊው ታይም እኳ አይኖርም አይደለ? አብሮ ምግብ ማብሰል የራሱ ደስ የሚል ነገር አለው። አብረሽ ጽዳት ማጽዳት ምን ማለት ቤት ውስጥ ብዙ የሚሰሩ ነገሮች አሉና ያ ራሱ ቢልድ የሚያደርገው ነገር አለ። ከእሱ አንጻር ጥሩ ነው ብዬ አስባለሁ። የሙሉ ጊዜ እናት ነበርኩ ብለሽ ነበረ ቅድም ስናወራ ና እንዴት ነው የሙሉ ጊዜ እናት ለመሆን ያስቻለሽ? ምክንያቱም የመቻል ነገር ና ያን በተግባር የማድረጉ ነገር ከባድ ነው የሚሆንብን። 4 ዓመት የቆየ ነው ጊዜ ለፍቅራችን ወይም ደግሞ ለትዳሩ በጣም ወሳኝ እንደሆነው
ልጆችም መውለድ አስበሽ በስትወልጂ ያው ታነቢያለሽ ብዙ ነገር አንድ እናት ከ6 ወር እስከ 2 አመት ብትጠባ ጥሩ ነው ይላል እስከ 4 አመት ደግሞ ወላጆች እቅፍ ውስጥ ቢሆኑ ልጆች በጣም የተሻለ ሰዎች ሆነው ማደግ ይችላሉ ይላል ጥናት ስለዚህ ጀም እንደ እናት እንደ ወላጅ እንፈልጋለን ያንን ከባድ ነው እንዳልሹ ጧት ወተን ማታ ነው መንገባው በጣም ምሯሯጥ ልጅ ነኝ በቃ ቁጭ ብዬ ልጅ አሳድጋለሁ ብዬ ሰወስን ከባድ ነው እንዳልሹ ግን ግዴታ ልክ እንደ ትዳሩ እንዳልኩሽ ለልጆቼም የአራት አመት ቁጭ ብዬ ባሳድጋቸው ለሚቀጥለው 100 አመትም ኖሩ 70 አመት 90 አመት እያመሰገኑኝና እኔም እየተደሰትኩ እኖራለሁ እቺን አራት አመት ነው ባልከፍል ይሄን ቀሪውን ሰፊውን ዘመናቸውን እያዘንኩና እነሱም የማይሆኑ ልጆች ሆነው አሳድጋለሁ ይሄ ነው ከሁለቱም ምርጫ ነው እንግዲህ ወሰድኩ ስለዚህ እቺኛዋን አራት አመት ድረስ አቀፌ ባሳድጋቸው የተሻሉ ይሆናሉ በሚል ነው ስለዚህ ትልቋ አራት አመት ሆና ትንሽ አራት እስኪሆናት ድረስ 7 አመት ነው ቁጭ ያሳደኩት ይሄ በጣም ደስ የሚል የሚበረታታ ነው ለሁላችንም በጣም ትልቅ ተሞክሮ ነው በጣም አሁን ላይ ብዙ ትዳሮች ቶሎ የፍቹ ነገር እየበዛ የሚመጣ ነገር አለ ወጣት ሆኖ ደግሞ መጋባት ራሱን ይቻለ ትልቅ የሆነ ችግሮችን እየፈጠረ ነው ያለውና ግጭቶች ይፈጠራሉ በያስባለሁ ያለ መጋባቶች ይኖራሉ ምን አይነት ዘዴዎችን እንጠቀሙት አለ መጋባቶቻችሁን ለመፍታት ምን አይነት ነገሮችን ነው የምታደርጉት ዮሴፍ በተለይ ስለ እናትነቷ ጊዜ ማለት ፈልጋለሁ ምክንያቱም በጣም በጣም ጠንካራ እናት ነች ማለት ከባድ ነገር ከባድ ዲሲዥን ነው ምክንያቱም ሁለታችንም የግል ስራ ነበር እና ልጆች በጣም ነበር እንትን ምንለው ምክንያቱም በጣም የሆነ ነገር ማሳደግ ያዲስ ህይወት መጀመሪያዎች ስለሆኑ ሶ ትልቅ ነገር ነው ወላጅነት አንደ አርሊ መውለድ አርሊ ኢንሴንስ ያው ትዳሩስ መቆቀደም የተባባል ነው እንዳለ ሆኖ በጊዜ ደግሞ መውለድ ደስ የሚለው ነገር ልጆቹ ጋር በጣም በጓደኝነት እንድትጃላለ ስታጫውቻቸውም በቃ በጣም ነፃ ሆነሽ እንድትባላል በጣም ትልቅ ሰው ምናምን ሆነሽ ማጫውት ትልል ይችላል አ በጣም ያንጎነሽ ብትወልጂ አሁን በደንብ እንግባባለን ከልጆቹ ጋር አትሊስት ያ አባቶች ሚና ወላጅነት ላይ ምንድነው ብለ ታስባለ እንዴ አባቶች ከፍተኛ ሚና አላቸው ያስባሉ ዞሮ ዞሮ ምንድነው የኋላውን ነገር ማሰብ ነው ማለት አሁን እዚህ ጋር ያልተንከባከብሽው ያልሰራሽበት ልጅ በኋላ አድጎ ብዙ ቤቶች ብዙ ታሪኮች ማንሳት እንችላለን አለ ቤታቸው ላይ ልጆቻቸው በቃ እንዴት ላርገው ይሄ ልጅ በጣም አስቸገረ ምናምን ሶ ያ ነገር የሚመጣው ከታች ስላልተሰራ ነው ስለዚህ ያ ደግሞ አለ ብዙ ጊዜ እንደውም ችግሩን ቴክ ኬር እንዲያረጉ እድል የሚሰጣቸው ደግሞ አባቶች ናቸው ማለት ለችግሩ ጊዜ ነው ኃላፊነት አለብኝ ብለው የሚያስቡት ወይም ደግሞ ተደፈርኩ ብለው የሚያስቡት ወይ ለሆነ አክሽን ለመውሰድ ጥረት የሚያረጉትና ቀድመው ግን አክሽን ቢወስዱ በጣም ትልቅ ነገር መቀነስ ይችላሉ ያስባለሁ ከቤተሰብም አንጻር ብቻ ሳይሆን ከሀገር አንጻር ምክንያቱም ያው ቤተሰብ የሚጀምረው ከሀገር የሚጀምረው ከቤተሰብ ስለሆነ ሶ አባቶች ከፍተኛ ሚና አላቸውና በጣም እኔ በጣም ደግሞ የሚወደድ ነገር ነው ማለት ብዙ አንዳንዴ ያው ብዙ ንግግሮችን ሰማለን ብዙ ቃቶች አሉን ግን አንተገብረውም ስለዚህ እንዲተገብሩት መመኘው ብዙ አባቶች እንዲሞክሩት ነው ማለት መልካም አባትነት ሲባል ለልጆቹ መቅረብ ማለት ነው በተለያየ አጋጣሚ ወይም ችሎታም ከማጣት ወይም ካለመመቸትም ለልጆቻቸው ቅርብ ላይሆኑ ይችላሉ ብዙ አባቶች ግን በተቻላቅም ሁሌ ጥረታቸው ወደዛ ቢያረጉ በጣም ማይቆጩበት ጊዜ ነው የሚያጠፉት ያስባለሁ በጣም ይከፍላል ልጆች በጣም ንጹህ ያው ንጹህና ሆነው ነው የሚመጡት አይደለ ስለዚህ እኛ የዘራንባቸው ነገር ሲሰጡን በቃ የትም ማናገኘው አይነት ፍቅር ነውና በጣም ህይወትንም የሚያድስ ነገር ነው ሶ ከሱ አንጻር በጣም አሪፍ እድል ነው ያስባለሁ ለአባቶች በዚህ ዘመን ወላጅ መሆንና እኛ ባደግንበት እናንተ ባደጋችሁበት ጊዜ የነበሩ የኛ ቤተሰቦቻችን ያን የነበረን ልጅነትና አሁን የምታዩት ልጅ መሆን ይለያያል ብላችሁ ታስባላችሁ በጣም ነው የሚለያየው በጣም ነው የሚለያየው ሁለቱም 50-50 ኔጌቲቭም ፖዚቲቭም ነገር አለው ያኛው ባይ ዲፎልት ወላጆቹ ለቀውሽ ነው የሚያሳድጉሽ እንደፈለግሽ ትጫወቻለሽ ሮጠሽ ነው የምታድጊው ከተፈጥሮ ጋር በደንብ የመገናኘት ከሰዎች ጋር ከጎረቤት ጋር ሁሉ ሰው ያሳድግሻል መተማመን ብዙ ነገር የመሞከር ድል ነበርሽ የዛኔ እና ብዙ ኃላፊነት የሚወስዱ በዙሪያቸው ስላሉ የወላጆቹ ተሳትፎ ቀነስ ያለ ነበር
አሁን ደግሞ በጣም ወላጆቹ አጠገብናቸው ማንንም ሰው እንዲነካባቸው አይፈልጉም። በጣም ያስባሉ ለልጆቻቸው ሁሉ ነገር አምጥተው መስጠት ነው። ግን ምን ደሞ ጣፋሁን የምትሰጪውን ነገር አለማወቅ ሮጦ ማደጉ ጭቃ መንካቱ አባራ መንካቱ እሱን እንደ መጥፎ ነገር ታየና እኔ እንዳደኩት ልጆቼን አላሳድግም በሚል ሳቤ እኛ ካደግንበት የትኛው ነው ለምሳሌ የተገረፈን ከሆነ እሱን ታወጫለሽ የተገረፈን ያደግነው አሁን ገርፈሻቸው ሳይሆን አናግረሻቸው በሚል ይተካል። ግን ከሚጫወቱበት ኢንቫይሮንመንት ግን አምጥተሻቸው ታስረው ነው አሁን ያሁኑቹ ልጆች ደሞ ያሁኑቹ ልጆች ከኤሌክትሮኒክስ ጋር ናቸው በጣም ብዙ ይቀመጣሉ በጣም ጃንክ ፉዶች ነው የሚመገቡት እና በጣም ጤንነታቸው በጣም ነው የሚያሳስበው እንደሱ ሆነዋል ደሞ ያሁኑ ተጫዋታውም ከምኑ ብዙ ነገር ተላይቷል አይደል ምግባቻችንም በጣም ጤናማ ነበሩ ምክንያቱም ጥራጥሬ እናምን ብዙ እንመገብ ነበር ተልባ ሱፍ አይደል ሁሉ ቤት በጣም እና እንደ ደሃ ምግብ ነው ግን የሚታየው አይሽ አሁን ሲመጣ እንደ ደሃ ሆነና አሁን የታሸጉ ምግቦች የሀብት መገለጫ ወይም የፍቅር መገለጫም ሆኑ ለልጆቻቸው የወላጆችና ይሄ ሚስ አንደርስታንዲንጉ የልጆቹ ላይ በጣም ተጽዕኖ ፈጥሮባቸዋል እና ትንሽም ቢሆን የበፊቱ ይሻላል ትንሽ ፐርሰንት የድሮ አትሊስት ጤናማ አይምሯለን እና ተፈጥሮን ደሞ ትንሽም ቢሆን አግኝተናል እድሉ ነበር እኔ መጫወት እንደፈለግን የሞሆነና የሆነ ትንሽ ፍቅር አለሽ ሀገር የምትዩ ነገር አለ ያሆነቹ ብዙ እንደዛ አይደለም ልጆቻችሁ አስተሳሰብ ጋር ከልጆቻችሁ ከመለከቷቸው ከመያገኙቸው ውጫዊ ነገሮች ጋር ራሳችሁን አጣጥማችሁ የሚሄዱ ነገር እንዴት ነው የምትሰሩበት ከድሮ በጣም እንወዳቸው ነገሮች አሉ አሁን ደሞ በጣም እንወደው ነገር አለ አሁን ብዙ ወላጅ እንግዲህኛ ከብዙ ወላጆች ጋር ስንሰራ ስለቆየን በቃ በጣም ጥሩ ልምድ አለን ብለን እናስባለንና ብዙ ወላጆች ጋር መናየው ነገር በጣም ለልጆቻቸው አሁን ያለው ወላጅ በጣም ጥሩ ነገር ነው ጊዜ መስጠት ያስባሉ ልጃቸው በቃ ያላቸውና የሌላቸው ነገር መስጠት እንዳለባቸው ያምናሉ የድሮ ወላጅም እንደዛ ነው ግን ከትንሽ ጎረቤት ምናምን ነው ብዙ ልጅን የሚያሳድገው ግን አለ አይደለ በቃ ለልጆቼ ስል በራ ለበራ ተንከራተትኩ ብለው ግን ቤት ውስጥ ማለት ኦፍ ኮርስ በጣም ለልጆቻቸው ሲሉ ነው ያንን የሚያረጉት በጣም መመስገን ይገባቸዋል የድሮ ወላጆች ግን ደግሞ ትንሽ የሚጠፋ ነገር ደግሞ ይኖራል ቤት ውስጥ አሁን ያ ነገር ትንሽ ይሻላል ምክንያቱም ወላጆች በተቻለ አቅም ለልጆቻቸው የተሻለ ነገር ማድረግ ይፈልጋሉ እኛ በእኛ ልምድ እንግዲህ ልጆቻችን በተቻለ አቅም እኛ በምንችለው አቅም ጥሩ ነው የሚገባው ነገር ለመስጠት ጥረት እናደርጋለን እንግዲህ ከጥሩ ምሳሌ አንጻር ለምሳሌ ትምህርት ቤት መረጣ ላይ ሊሆን ይችላል ወይም ደግሞ ለሚያነቡት ነገር ማዘጋጀት የሚጫወቱበት ነገር መምረጥ ጓደኞቻቸውን አካባቢያቸውን በምን መልክ ማግኘት ምን አይነት ነው ዲቨሎፕመንት ሊኖራቸው የሚገባው ቤት ውስጥ ምን አይነት ስራ መስራት አለባቸው የህይወት ክህሎታቸው እንዴት ይዳብር ከዛው እጭ ደግሞ በቃ ነፃ ሆነው ደግሞ ራሳቸውን ደግሞ እንዲያገኙ እድል እንሰጣቸዋለን ብለን እናምናለን ልጆች ናቸው የሚጣፍጥ ነገር ይወዳሉ ውጪ ነገር ጓደኞቻቸው ኢንፍሉዌንስ ያረጋቸዋል ግን እንደ ወላጅ ደግሞ እኛ መጥነን መስጠት ያለብንም ማረግ አለብን ስለዚህ እነሱም እንደ ተለየ አስተዳደግ እንዳይሰማቸው እኛም ደግሞ የሚበጃቸው ለማድረግ ጥረት እናረጋለን።